በስማ ወልደውን መንፈስ ቅዱስ አዶ አምላክ አሜን ውድ አድማጮቻችን በዛሬ ሁለት ይዘንላቸው የመጣ ነው ስለ አጋር የእምነት ጉዞ ታሪክ ነው በመጽሐፍ ቅዱሳችን ውስጥ ከምናገኛቸው ሴቶች አንዷ አጋር ስትሆን በአጋር ታሪክ ውስጥ ብዙ የምንማርባቸው የህይወት ተሞክሮዎች ስላሉ ዛሬ ይህንን ታሪክ ይዘን ቀርበናል ታሪኩ የተከናወነው በጥንታዊው የከነአን መልካ ምድሮች ሲሆን በዋናነት የሚያተኩረው የግብፃዊቱ አገልጋይ አጋር ልጅ እንድትወልድ በአብርሃም ሚስት ሶራ መሰጠት አጋር የተሸሸገችበት ምድርበዳ በዳ ውስጥ ለተከሰቱት ሁኔታዎች ከልጇ እስማኤል ጋር በተንከራተተችበት ጨካኝ በረሃ ላይ ስላሳለፈችው ህይወት ይሆናል ታሪኩ የሚገኘው በኦሪዘ ፍጥረት ምዕራፍ 16 ከቁጥር 1 16 ምዕራፍ 21 ከቁጥር 9 እስከ 21 ላይ ይሆናል ከዋና ገጸ ባሪያቶች ስንጀምር አጋር ከግብፅ የተገዛች ባሪያ የነበረች ሴት ናት ሶራ እና አብርሃም ተመካክረው የራሳቸውን ሀሳብ ያለ ፈቃዷ የተገበሩባት ሴት ነበረች ልጅ አርግዛ አመጣ ብትወልድም ጌቶቿ በራሷ ልጅ የሚያዙባት ነበረች ባሪያ እንደመሆኗ መጠን ማንም ትኩረት የማይሰጣት ነበረች ሶራ የአብርሃም ሚስት ስትሆን ልጅ ለመውለድ ባለመቻሏ ተስፋ በመቁረጥ አጋርን ለአብርሃም እንድትሰጥ አድርጋለች ይህ ተግባሯ ከአጋር ጋር ከፍተኛ ግጭት አስከትሏል አብርሃም በእግዚአብሔር የተመረጠ ፓትሪያርክ ሲሆን ለሶራ በባልነቱ በእስማኤል ደግሞ በአባትነት ኃላፊነቱ ምን ላድርግ እያለ ሲወዛገብ እናያለን የእሱና የሶራ ውሳኔዎች አጋርን ህይወት በእጅጉ ይነካሉ እስማኤል ያጋርና የአብርሃም ልጅ ሲሆን በመጀመሪያ ላይ የደስታ ምንጭ በኋላ እና በአጋር መካከል የውጥረት ነጥብ ሆኖ በአጋር ህልውና ውስጥ ማዕከላዊ ሚና ተጫውቷል የጌታ መልአክ አጋር በችግር ጊዜዋ ሁለት ጊዜ ተገልጦ መመሪያና ተስፋን የሰጣት መለኮታዊ መልክተኛ ነው እስቲ ወደ ታሪኩ ጎራ ንበል ታሪኩ የመጀመሪያው በሪዘ ፍጥረት ምዕራፍ 16 ቁጥር አንድ ላይ ነው እንዲህ ይላል የአብርሃም ሚስት ሶራ ግን ለአብርሃም ልጅ አልወለደችለትም ነበረ ስሟም አጋር የተባለ ግብፃዊት ባሪያም ነበረቻት ሶራ በጭንቀት ድምፅ አብርሃም ወይ እንዳልወልድ እግዚአብሔር ከለከለኝ እባክህ ባሪያዬን አጋርን ውሰዳት በእሷ በኩል ቤተሰብ መገንባት እችል ይሆናል አለችው አብርሃምም አመነታ ግን ተረቶ ሶራ ሆይ የፈለግሹ ከሆነ የጠየቅሹን አደርጋለሁ አለ አጋር ይህንን በሰማች ጊዜ ከራሷ ጋር እየተነጋገረች ይህ ለእኔ ምን ማለት ይሆን ብላሰበች አብርሃምን በከናን ምድር አስር ዓመት ከተቀመጠ በኋላ የአብርሃም ሚስት ሶራ ግብፃዊት ባሪያውን አጋርን ወስዳ ለባሏ ለአብርሃም ሚስት ተሆነው ዘንድ ሰጠችው እርሱም ወደ አጋር ገባ አረገዘችም እንዳረገዘችም ባየች ጊዜ እመቤቷን በአይኗ አቃለለች እዚህ ጋር የምናየው ምናልባት በአጋር አይምሮ ውስጥ አብርሃም ከሚስቱ በተለየ መንገድ ወይንም በሚበልጥ ሁኔታ ያይኛል ወይም ይይዘኛል የሚል ሐሳብ በውስጧ ኢንሸራሸር እንዳልቀረ ብዙቻችን ልንገምት እንችላለን የሆነው ግን ተቃራኒው ነው አብርሃም የሚስቱን ብሶት በሰማ ጊዜ አጋር በእጅሽ ናት ወይንም በአንቺ ቁጥጥር ስር ናት ደስ የሚያሰኝሽን ነገር አድርጊባት ሲል ነገሩን ከራሱ አውረደው ሶራም ተበቀለቻት ሶራም ባሰቃየቻት ጊዜ አጋር ከፊቷ ኮበለለች አጋርም ወደ ምድረ መጣች በፍርሃት ተሞላች ተስፋ በመቁረት ስሜት እንዲህ አለች በሶራ ጭካኔ እዚ መቆየት አልችልም ግን የት ሊሂድ እኔና ልጄ ምን እንሆናለን እያለች አሰበች እንዲህ እያለች ባለችበት ሰዓት በድንገት የጌታ መልአክ ተገለጠ እርሱም የሶራ ባሪያ አጋር ሆይ ከወዴት መጣሽ ወደት ስት አላት አጋርም በእንባ እኔ ከመቤቴ ከሶራ የኮበለልኩ ነኝ አለች ከዚህ በኋላ ጭካኔዋን መቋቋም አልችልም የእግዚአብሔር መልአክም ወደ መቤትሽ ተመለሺ ከእጇን በታች ሆነሽ ተገዢ አላት ዘርሽን እጅግ አበዛለሁ ከብዛቱም የተነሳ አይቆጠርም አላት የእግዚአብሔር መላክ አላት እነሆ አንቺ ይጸንሰሻል ወንድ ልጅንም ትወርጃለሽ ስሙንም እስማኤል ብለሽ ትጠሪዋለሽ እግዚአብሔር መቸገድሽን ሰምቷልና እርሱም የዱራ ህያን የሚመስል ሰው ይሆናል እጁ በሁሉ ላይ ይሆናል የሁሉም እጅ ደግሞ በእርሱ ላይ ይሆናል እርሱም በወንድሞቹ ሁሉ ፊት ይኖራል እርሷም ይናገራት የነበረውን የእግዚአብሔርን ስም ኤልሮይ ብላ ጠራች የሚያየኝን እዚህ ደግሞ አየሁትን ብላለችና እንዲህም ባለቃል እግዚአብሔር አጋርን አጽናናት መከራት ምሪትንም ሰጣት አጋርም እግዚአብሔርን በመታዘዝ ምክሩን ተቀበለች በተሰጣትም ምሪት ተመለሰች ወደ አብርሃምም ሰፈር ተመልሳ እስማኤልን ወለደች አጋር እስማኤልን ለአብርሃም በወለደችለት ጊዜ አብርሃም የ ስድስት ዓመት ሰው ነበረ አብርሃምም ልጁ እስማኤል በተወለደ ጊዜ በደስታ ልጄ እስማኤል ሆይ አንተ የልቤ ደስታ ነ ጌታ ወራሽ አድርጎ ባርኮኛል አለ አጋርም እስማኤልን ይዛ አንዴ በደስታ ጥርጣሬን በተቀላቀለበት ድምፅ ልጄ ምን እንሆን ይሆን ወደፊት እጣችን ምን ይሆን ይሆን ብላ አሰበች ከአመታት በኋላ የሚቀጥለውን ታሪክ የምናገኘው በወሊዘ ፍጥረት ምራፍ 21 ከቁጥር 1 እስከ 21 ነው እግዚአብሔርም እንደተናገረው ሳራን አሰበ እግዚአብሔርም እንደተናገረው ለሳራ አደረገላት ሳራም ጸነሰች እግዚአብሔርን በተናገረው ወራት ለአብርሃም በልጅናው ወንድ ልጅን ወለደችለት አብርሃምም የተወለደለትን ሳራ የወለደችለትን የልጁን ስም ይስሐቅ ብሎ ጠራው አብርሃምም ልጁን ይስሐቅን እግዚአብሔር እንዳዘዘው በስምንተኛው ቀን ገረዘው አብርሃምም ልጁ ይስሐቅ በተወለደበት ጊዜ የመቶ ዓመት ዕድሜ ነበረ ሳራም እግዚአብሔር ሳቅ አድርጎልኛል ይህንን የሚሰማ ሁሉ በእኔ ምክንያት ይስቃል አለች ደግሞም ሳራ ልጆችን እንድታጠባል አብርሃም ማን በነገረው በእርጅናው ልጅን ወልጅ ልታለውና አለች ህፃኑ ማደገ ጡትንም ከመጥባት ተቋረጠ አብርሃም ይስሐቅን ጡት ባስጣለበት ቀን ትልቅ ግብዣን አደረገ ሶራን በንዴት አብርሃም እስማኤል በኢስሐቅ ላይ ተሳለቀበት አጋርና ልጇን አሰናብት ከልጄ ጋር ርስት አይካፈሉም ብላ ተናገረችው አብርሃምም ተጨነቀ ሶራዬ አሁን እኮ ቤተሰብ ናቸው በማለት ንግግሩን ሲጀምር ሶራማ ጥብቃ አሰናብታቸው ብያለው አሰናብታቸው አለችውም እግዚአብሔርም አብርሃምን አለው ስለ እና ስለ ብላቴ አትዘን ሳራም የምትነግርህን ቃል ሁሉ ስማ በይስቅ ዘር ይጠራልሃልና የባሪያይቱን ልጅ ደግሞ ህዝብ አድርገዋለሁ ዘርህ ነውና አብርሃምም አሎ ተነሳ እንጀራንም ወሰደ የውሃ አቁማዳንም ለአጋር በትከሸዋ አሸከማት ብላቴናውንም ሰጥቶ አስወጣት እርሷም ሄደች በቤርሳቢ ምድረ በዳ ተቀበዘበዘች አጋር ሚዛው ሄደች ውሃ ካቆማዳው አለቀ ደክማትም ስለነበር እስማኤልን ከቁጥቋጦ በታች አስቀመጠችው እያለቀሰችም እንዲህ አለች እስማኤል ሆይ አንተ ስትሞት ማየት አልችልም ራሴን ከዚህ ቦታ አርቃለሁ ጌታ ሆይ እባክ ይህ ልጄ እንዳይሞት እባክ ምረትን ላክ እያለች ተማጸነች በዚህ በጨለማ ጊዜ እግዚአብሔር የአጋርን ጩኸት ሰማ የእግዚአብሔርን መላክ ከሰማይ አጋርን እንዲህ ሲል ጠራት አጋር ወይ ምን እግዚአብሔር የብላቴናውን ድምፅ ባለበት ስፍራ ሰምቷልና አትፍሪ ተነሺ ብላቴናውንም አንሺ እጅሽንም በርሶ አጥኚው ትልቅ ህዝብ አደርገዋለውና እግዚአብሔርም የአጋርን አይኗዋን ከፈተላት የውሃ ጉድጓድም አየች ሄዳ ማቆማዳውን በውሃ ሞላች ብላቴናውንም አጠጣች አጋርም ጌታ ሆይ ከዚህ መከራ ያዳንከን አመሰግንሃለሁ አለች እግዚአብሔርም ከበላቴናው ከእስማኤል ጋር ነበረ አደገም በምድረ በዳም ተቀመጠ ቀስተኛም ሆነ አጋርም በድንኳን ደጃፍ በምስጋና አይን እስማኤልን እየተመለከተች እስማኤል ልጅ ሆይ እግዚአብሔር የገባውን ቃል ኪዳን ፍጻሜ ሆንክ እኛ ታግሰን በእግዚአብሔር ቸርነት እዚ አደርሰንሃል እና ማንተ ትልቅ ህዝብ ትሆናለህ አለች እንግዲህ ከአጋር ታሪክ ምን እንማራለን የአካር ጉዞ የእግዚአብሔር ታማኝነትና በጭንቀት ውስጥ ላሉ ሰዎች ያለውን እንክብካቤ የሚያሳይ ጠንካራ ምስክር ነው እግዚአብሔር ስንጠራው ይሰማናል በስንፍናችን በሰራነው ነው በጎ ያልሆነ ድርጊት ሆነ በሌላ ምክንያት ክፉ ነገ መከራ በሚመጣብን ጊዜ ወዳጅ ዘመድ ቢለዩንና ሊረዱን ባይችሉ እንኳን የማይለየንና የሚረዳን ጌታ እንዳለን ማጤን ያስፈልጋል መዝሙሮ ዳዊት ስ15 እንዲላል የእግዚአብሔር አይኖች ወደ ጻድቃን ጆሮቹም ጩኸታቸውን ያደምጣሉ በማለት ያሳስበናል እግዚአብሔር ለአጋር ያለው አሳቢነት በጨለማ ጊዜዋም ቢሆን የጠፋውን እንደማይጥል ያሳያል ያለንበት ቦታ ድረስ መጥቶ ይፈልገናል ያገኝንማል በስማችንም ይጠራናል መዝሙረ ዳዊት 3718 ፍጹማን ዘመናቸውን በእግዚአብሔር ጥበቃ ስር ያደርጋሉ እርስታቸውም ለዘላለም ይኖራል በመከራ ጊዜ አይጠወልጉም በረሃብ ጊዜም ብዙ ይዝናናሉ ይለናል አምላክ ለእሷና ለእስማኤል ሁሉም ነገር የጠፋ በሚመስልበት ጊዜ ውሃ ስለሰጣቸው አጋር በምድረ በዳ የነበራት ተሞክሮ ይህንን እውነት ያሳያል ከዚህም በላይ መዝሙረ ዳዊት 1195 እንዲህ ይላል ቃልህ ለግሬ መብራት ለመንገዴም ብርሃን ነው በዮሐንስ ወንጌል ምዕራፍ 16 ቁጥር 13 ጌታችን መድኃኒታችን የሱስ ክርስቶስ እንዲላል። ይላል ነገር ግን የእውነት መንፈስ በመጣ ጊዜ ይመርሃል ወደ እውነት ሁሉ በማለት የአምላክ መመሪያ ምንጊዜም እንደሚገኝ እናስታውስ አጋር እንደተመራች እና እግዚአብሔር እንደተንከባከባት እኛም በእርሱ እውነትና በህይወታችን ብርሃን ልንታመን ይገባል ዋናው ቁም ነገር የእግዚአብሔርን ድምፅ በየጊዜው ሊገባን በሚችሉ መልክ መስማታችንን መፈተሽ ይጠቅማል በተጨማሪም በችግራችንና በምክራችን ጊዜ የሚመጣውን የእግዚአብሔርን ድምፅ ምክርና ተስፋ መቀበልና መታዘዝ እንደሚጠቅመን አይተናል እግዚአብሔር ለትውታን ጸጋ እንደሚሰጥና ትቢተኞችን እንደሚቃወም የእግዚአብሔር ቃል ይነግረናል ስለሆነም ትህትናን ሁልጊዜ ልንለማመድ ያስፈልጋል አድማጮቻችን እናንተስ ከአጋር ታሪክ ምን ተማራችሁ የሶራ የሰራችው ስራ ትክክል ነበር አብርሃምስ ወደ አጋር መግባቱስ አስተያየታችሁን ጻፉልን እግዚአብሔር ቢፈቅድ ሌላ የመጽሐፍ ቅዱስ ሴት ታሪክ ወደፊት ይዘን እንቀርባለን ሰላም ቆዩን